ተጫውታበት አስጫውታበት ግብረሰዶ ማድርጋው ተለየች። የመጨረሻ ስንፈልግ እቺ ልጅ ማን ብትሆን ጥሩ ነው? ፍቅር አብዱላዚዝ አቅሙ ፓወሩ ሁሉ ነገር ስላላት እኔን አሲድ አፌ ላይ ደፉና እኔ ባለሁበት ታግታ በነበረችበት ወቅት መጣ። ያው እኔንም አልገደሉኝ ማተረፉ ልጆች እሷን አወጧት። ግብረሰዶም እየፈጸሙብኝ ነው፣ በጣም እያደረጉኝ ነው። ብዙ አርቲስቶችን በሱ ግድያ ውስጥ እንዳሉ በደንብ አደባባይ በግልጽ ነው የሚነገረው። ቤተሰቤ ነው እዚች ላይ ጸበል ቦታ ሆኖ ነው ትንሽ መንፈሱ አይምሮውን ኮንትሮል ስላደረጉት። ፍትህ ለዚህ ነፍስ። ብዙ ልጆችን ገለውብኛል፣ ግን እንደ ሀብታሙ በጣም የተሰማኝ የለም። በጣም ብዙ ዋጋ ከፍተናል። ሀብታሙ ማንም የለውም። ሀብታሙ ምስኪን ነው። ሀብታሙ ዘመድ የለውም። ሀብታሙ ምንም የለውም። ሀብታሙ በጣም ምስኪን ሰው ነው። እሱን ገለነዋል፣ ነገ ደግሞ አንተን እንገልሃለን ብለው ቴክስት አድርገውልኛል። እሱን እንደገደሉት በደንብ የማውቃቸው አርቲስቶች አሉ። ከአሁን በኋላ የሚገጥመኝ ነገር ስለማላውቀው የኢትዮጵያ ሕዝብ እውነቱን ይወቀውና በዛም ሀብታሙ ሲሞት ራሱ ህይወት የጨለመ ልክ አሁን ራሱ በቃ ሰውነቴ ሁሉ በቃ የሆነ ዝዝ ብሏል። በቃ እኔ እውነት ሁሉ አይመስለኝም። መኪና አላት፣ በጣም ነው የምታምረው ምናምን። አብሯት ከሄደ በኋላ ይህ ልጅ ቤቷ ወስዳ ቀጥታ ሁለት ጋርድ ትልልቅ ልጆች አስደፈረችው። ለወንዱ ለሕዝብ መነገር የማይችል እያንዳንዱ ባለስልጣን ያለበት እያንዳንዱ ባለሀብት ያለበት አርቲስት በጣም ታዋቂ ፌመስ ሰዎች መኪና የሚቀያየሩ የአውሬው ግብረሰዶም አገልጋዮች ናቸው። ለምንድን ነው እነሱ ማገለጥ ማለት ዘፈኞች አጋልጠናል። አሁን እኛ ስም ጠርተን ነበር። ሰላም ጤና ይስጥልን የተወዳጅ ተመልካቻችን፣ እንደምን ሰምታችኋል? በዚህ ሰሞን የተሰኘው ፕሮግራማችን ጀምሯል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እዚህ አብረናችሁ እንግዳ ይዘን ቀርበናል። በዚህ ሰሞን ፕሮግራማችን ከዚህ በፊት ታውቋቸዋላችሁ፣ ሚዲያው ላይም እኛ ጋር እየቀረቡ በተለይ ደግሞ የ666 ግብረሰዶም እንዲሁም ደግሞ ማይክሮቺፕ በተመለከተ እንዲገለጻ ያደርጋሉ፣ ጥቆማ ያደርጋሉ። እንዲሁም ደግሞ የተቻላቸውን ያክል ጥረት ትውልድን ለማዳን ጥረት እንደሚያደርጉ ታውቋቸዋላችሁ። እዚያ አብረውን ይገኛሉ። መጋቤ ሐዲስ ኢንጂነር ዛማኑኤል አብረውን ይገኛሉ። ከእሳቸው ጋር መልካም የሆነ ቆይታ እናደርጋለን። አሳዛኝ የሆኑ ገጠመኞች እንዲሁም ደግሞ በቅርብ የምታውቁት ሀብታሙ ማይክሮቺፕ በቅርብ እንደተቀበረበት ከዚህ በፊት እሳቸው ነግረውን ነበር እና መሞቱን ሰምተናል። ያንን በተመለከተ እንዴት ተፈጠረ፣ ጉዳዩ ምንድን ነው የሚሉትን ሀሳቦች እንዲሁም ደግሞ የ666 ግብረሰዶም ቀጣይ በኢትዮጵያ በአዲስ አበባ ላይ ያላቸውን አጀንዳ እንዲሁ የማጋለጡን ስራ እሳቸው ለማጋለጥ ያለውን ነገር ደግሞ አሁናዊ ሁኔታውን ለመናገር እዚህ አብረውን ይገኛሉ። ከእሳቸው ጋር መልካም የሆነ ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እሺ፣ እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ በመጀመሪያ ደረጃ እንግዲህ ማዘኔን መናገር ፈልጋለሁ። የኢትዮጵያ ሕዝብም እንግዲህ እንዳዘነ እርሶም እየነገሩኝ ነበረ። ምንድነው የተፈጠረው ያለው ነገር ጠፋም ብለው ነበር እና እንደው ከጊዜ ሁኔታ አንጻር አሁን ላይ ያሉበትን ሁኔታ ያስረዱኝና ሀብታሙስ እንዴት ነው የሞተው ያለውን ነገር ከዛን ጀምረ ነበር። ያው ማለት ብዙን የኢትዮጵያ ህዝብ አይቶታል። የሚያቀ የደረሰበት ያውቀዋል፣ ያልደረሰበት ደግሞ አያውቀውም። ያው ብዙ በዚህ በአውሬው መንፈስ ሴራ በግብረሰዶም በ666ቱ በኢሊሙናቲው የአውሬው መንፈስ ተሰልበው ትውልድ እያጠፉ ያሉን የአውሬው አገልጋዮች ኢትዮጵያን ቅድስት ሀገሯን ለማርከስ እለት እለት በጀታቸውን ከፍ አድርገው ስራቸውን ሁሉ በአደባባይ በግልጽ አውጥተው ትውልዱን እየበረዙ ህገ እግዚአብሔርን እያጠፉ ህገ ሳጥናኤልን እያነገሱ ይገኛሉ። ያው እኔ በጣም ማለት አላቅም። የኢትዮጵያ ህዝብ በጣም ብዙ ነገር ለእኔ ብዙ ነገር አድርጎልኛል። የኢትዮጵያ ህዝብ ብዙ ዋጋ ከፍሏል። እኔ ምንም ነኝ፣ በጣም ትንሽ ማረባ ቆሻሻ ሰው ነኝ። ምንም የማላቅ ኃጢአተኛ በደለኛ ሰው ነኝ። ግን የኢትዮጵያ ህዝብ እኔን አግዞኛል። ማህበሩም ተስፋፍቶ ብዙ ትውልድ እየታደግነ ብዙ ስራ እየሰራን ነው። ካለው አንጻር እግዚአብሔር የተመሰገነ ይሁን። ብዙ አመታቶችን ያው አመታትን እያሳለፍን ነው፣ ወራትን ብዙ ልጆችን እየታደግን ነው። ያው ማለት በመካከል እንደዚህ ሰው መቼም የሰው ልጅ እንኳን የሰው ልጅ እግዚአብሔርን ያክል ቅዱስ አምላክ ሙቷል። ሞት ለሚሞት ይገባል። የማርያም ሞት ግን እጅጉን ይደንቃል እንደተባለው የአምላክ እናት እንደሆነች ስለሆነች ፈጣሪም ሙቷል። የሰው ልጅ ሁሌም ሰማያዊ ቤቱ ነው እንጂ የሚሄደው በስጋ የመኖሩ ነገር የለም በዚህ ምድር። ግን ስለ ሀብታሙ ለመናገር በጣም ማለት አላቅም።
በጣም ከፍቶኛል ማለት ሀብታሙ ማለት ቤተሰብ የለውም እናት አባት የለውም እናት አባቱን ገለውበታል ቤተሰቦቹ ሙተውበታል ወንድም ነበረው ወንድሙም እንደዚህ በሱስ ምናምን እንደዚህ ባውሮ መንፈስ ሲራታ ይዟል እህት አለች እሷን በስቃይ ነው የምትኖረውና ቅድስተ ማርያም በር ላይ ነው ያገኘሁት ይሄን አላማ ይሄን መንፈሳዊ በጎ ተግባር ሲጀምር ቅድስተ ማርያም ወድቆ ቦርኮ ሆኖ ሃይመሮን ስቶ ጭንቅላቱን ተቆጣጥረውት በጣም ብዙ ግብረ ሰዶም ተፈጽሞበት በችፑ ያሳቃዩት ለመግደል ቀን እየቆጠረ ሳለ ነው ያገኘሁት ቅድስተ ማርያም አንድ ያዳማ ጓደኛው አግኝቶ ያዋራው ሳለ ከዛም በኋላ ብዙ ሚዲያ መርሎትም ጋር የኔታም ጋር ብዙ ጋር ይጆ ቀርቤ እግዚአብሔር የተመሰገነ ይሁን በመንችለው በሐቅማችን ብዙ ዋጋ ለመክፈል ሞክረን ሰላም ነበር እሱ ግን ሁሌም ያው ሚዲያ ላይም እንደሚባለው ሞቴን ነው መፈልገው እኔ በጣም ያሰቃዩኝ ነው ግብረ ሰዶም እየፈጸሙብኝ ነው በጣም ያደረጉኝ ነው ግደኝ አንቺ ሴት ይያለ ነው ብዙ አርቲስቶችም በሱ ግድያ ውስጥ እንዳሉ በደም ባደባባይ በግልጽ ነው የሚነገረው የተናገረው በብዙ ሚሊየን ቢሊየን በጅታው ኢትዮጵያ ለማጥፋት ስለሚንቀሳቀሱ መጀመሪያ መግደል የሚፈልጉ እኔን ነው አደባባይ ሚስጥራቸውን አወጣ ብለው ስለሚያስቡ በሁለተኛ ደረጃ እሱን ነው የሚፈልጉት እንግዲህ የእግዚአብሔር ፈቃድ ጥሪም ሆነ መሰል እሱ ወደማያልፈው ወደ ዘላለማዊ አባቱ ሂዷል ከዚህ ስቃይ ግን የኢትዮጵያ ህዝብ ማለት አላቅ ሀብታሙ ማለት ለኔ በጣም ልዩ ነገር ነው ሀብታሙ በጣም ምስኪን ነው ሀብታሙ እናት አባት የለውም ሀብታሙ በጣም የዋህ ነው እንደማንኛውም ሰው ዩኒቨርሲቲ ገብቶ የተማረ ነገ ቤተሰብ እንረዳለው ያሉት ወንድሞቼን አግዛለው ብሎ ውጤት ሰቅሎ የተመረቀ ጥቁር አንበሳ ሲሰራ የነበረ ነው ማይክሮቺፕ አለ 666 አለ ግብረ ሰዶም አለ ስንል ውሸት ነው የለም ያጭበረበሩ ነው ኢትዮጵያ ሀገር ላይ ምንም የለም ይላሉ ያፌዙ ብዙ ዱላ ያደረሱ በእኔም እንግልት ያደረሱ የመጨረሻ ጸበል ቦታ ከህክምና ወጥቶ ጸበል ቦታ ነው ያለ እንደዚህ ሆኖ ይሄ በሳምንታት ውስጥ የተቀረጸ ነው አብረነው ነበርና የማህበሩ ዋና ጻፊና ምንቴ የቁጥጥሯ ራሄል ናቸው ሄደን አግኝተነው ነበር ጸበል ቦታ ነበር ቃ ማለት እኔን አስጨነቁኝ ልሞት ነው ሁሌን ገልሃለን ነው የሚሉኝ ጣም ያሰቃዩኝ ነው ጸበል ቦታ እንኳን ሁኜ ለምን አተውኝም ለምን ተውኝ በቃ እኔ ደሃ ነኝ ምንም የለኝም ይያለ ነው አና በተለየ መልኩ ልቢያ በጣም አዝኗል ያው እግዚአብሔር ምስክሬ ነው ቀንም ማታ መልቀሶ ነው ማለት በጣም ቀርቤዋለሁ ቤተሰቤ ነው አዎ እዚህ ላይ ጸበል ቦታ ሆኖ ነው ትንሽ መንፈሱ አይምሮውን ኮንትሮል ስላደረጉት ያው ብዙ ስራ ያሰሩታልና እንዳይሄድ ተፈልጎ ሃይማኖታዊ ቦታ ጸበል ቦታ እንዳያስሮጡት ራሱ እንዳያስጠፉት ራሱም እነሱ ራሱን ሊያስጠፉት በጣም ብዙ ስራ ነው የሚሰሩት በጣም ብዙ ነገር ነው የሚያደርጉበት ቃ ይሄ ነገር የሆነ ስለነበረ እንዳጋጣሚ ጸበል ቦታ በጣም ኦቨር የሆኑት ልጆች እንዲ ነው የምናደርግ ድኖ ነበር በጣም የሚያሳዝነው ግን በጣም የሚያሳዝነው ፈክረው ነው ማለት የገደሉት እንገልሃለሁ ይካሁን እንገልሃለሁ የተማተድ አሁን እሱን ገለነዋል ነገ ደግሞ አንተን ገለሃለን ብለው ቴክስ አድርገውልኛል እሱን እንደገደሉት ወደም በማቃቸው አርቲስቶች አሉ ባለ ስልጣኖች አሉ ባለ ሀብቶች አሉ የመጀመሪያ ኢትዮጵያ ግብረ ሰዶም የ666 ሚስጥር ደፍሮ ከኔ ጋር የተናገረ እሱ ስለሆነ አሁንም እኔም የሚገልም የሚያኖርም ሰማያዊ አምላክ ነው እኔ አልሸበርም ስለኔ ሞት አልጨነቅም ሃይማኖታዊ ቦታ ነው ያለው ጸበል ነው ይሄ ምምነት ነው ጸበል ይዤ ነው መንቀሳቀስ የኔ ሞት ያስፈራኝ ማለት እሱንም አይቻለሁ ሲሞት እንዳጋጣሚ ደግሞ ነው ያልነበርኩ እሱ ሲሞት መጨረሻ ነው ያለው ነገር እንዴት ነበር ምናልባት በቃ ደና ነበር ሊገሉኝ ነው አለ ቀኑ ተነግሮኛል ቀኑ ሊገሉኝ ነው በጣም ያስፈራሩኝ ነው ኦቨር ሆኗል አሁን በቃ እኔ ስቃይ በዛብኝ ሞት ነው መፈልግ ይያለ እንዴው ምንን በቃ ሊገሉኝ ስለሆነ ለምን በቃ አዲስ አበባ አደባባይ ከተማ ይገሉኝ ማውጣኝ ሁሉ ይያለ ነበር እኔ በቃ ሃይማኖታዊ ቦታ የተሻለ ስለሆነ ያንስ እዚያ እንደ ሃይማኖት አይደለ እንደ ሃይማኖት በቃ እዚያ ሱም ኦርቶዶክስ ተዋዶ ምነት ተከታይ ነው እዚያ ቦታ ቢሞትም ንሳ ገብቶ እየተጸመቀ የሚለው ነገር ያዘኝና ያው እዚያ ቦታ ወስኜ እዚያ ቦታ ሆነ እንዳጋጣሚ ማለት አላቅም ከህሊና በላይ ነው በጣም ኢትዮጵያ ላይ እየሰሩበት ያለው ደረጃ በጣም ከህሊና በላይ ነው አሁንም የኢትዮጵያ ህዝብ አላቅም ማለት ማልቀስ ላለማልቀስ ነው ሞክረው አቱም ወንድ ልጅ ነኝ የተዋህዶ ልጅ ነኝ ሀገሬም ሰማያዊ ነው ምድራዊ አይደለም ሞት አያስጨንቀኝም ሱም ሲሞት ስላየሁት የሚያሳስበኝ የሚያስፈራኝ ነገር የለም ግን አብታሙ ቤተሰብ የለውም ፈክረው ነው የገደሉት የሚረዳው ሰው የለም በጣም ብዙ ለምነን ብዙ ተሰቃይተን ነው ምንችለውን ህክምናም ጸበልም እዚህ ያደረስነው
ኢቭን የሚገርም ሲቀበርን ያልነበርኩም የሳጥን ተለምኑ ነው አሉ የተቀበረ ያለንበትን ሁኔታ ማህበሩም ሁሉም ሰው ስለሚያውቀው ባሰቃቂ ሁኔታ ነፍሱን እንደዚህ መከራውን ስቃዩን ካበሉት በኋላ በ29 በ28 ዓመቱ በቃ ወደሚወደው አምላኩ ዘንድ ሄዷል። የኢትዮጵያ ህዝብ ይሄ ልጃችን ፈክረው ነው የገደሉት እንገለዋለን እና አደርጋለን ብለው ነው። እኔም ካሁን በኋላ የሚገጥመኝ ነገር ስለማላውቀው የኢትዮጵያ ህዝብ ወነቱን ይወቀውና ከዛም በኋላ እኔም እንኳን የኔም ጣፈንታ ነገ እንደ ሀብታሙ ቢሆን ወደ ማይልፎ ወደ አምላኬ ዘንድ እንደሄድኩ ጸሎት እንዲያደርጉ እሱንም ገብረ ማርያም ብለው እንዲያስቡት ለማለት ነው። እጅግ ልብ ይሰብራል ማለት ችግር የለውም የኛ ተስፋችን እግዚአብሔር ስለሆነ ወደ አምላኩ ዘንድ ነው ሄደ። ይህን ያክል ተስፋፍተዋል። አጠቃላይ አሁን ከሀብታሙ ጋር 16 ልጆችን ገደሉ ማለት ነው። በሺ የሚቆጠሩ ልጆች መጥተዋል ወደ ማህበሩ። ድነውም የተመለሱ አሉ። በምን ያክል ጊዜ ማለት ነው? አንድ ዓመት በቃ አሁን ሚያዝያ አንድ ዓመታችን ማህበሩ ከተቋቋመ ስራ ከጀመርን አንድ ዓመታችን ነው። ጸበል ቦታና ሃይማኖታዊ ቦታ ነው። አንድ ካቶሊክ ልጅ የውጭ ዜጋ ጀርመናዊት ሙታለች። የቀሮች ኢትዮጵያውያን ናቸው። እንደዚህ በቃ የመጨረሻው ሌቭል አሁን ይህንን የሚከታተሉ ልጆች ማይክሮቺፕ ያላቸው ሁሉ ይገደላሉ ሳይሆን የአውሬውን መንፈስ እየተከተሉ ያሉ ሰዎች ትውልዱን ለማጥፋት እንደዚህ እየሰሩና እየተስፋፉ እንደሆነ የኢትዮጵያ ህዝብ ነቅቶ ራሱ እንዲጠብቅ የልጁንም የራሱንም መዋያ ቦታና ተግባር እንዲለይ ለማለት ነው። በሺ የሚቆጠሩ ልጆች መጥተዋል። በሺ የሚቆጠሩ ልጆች ምህረትን አግኝተዋል። እግዚአብሔር ምሯቸዋል። የመጨረሻ ደግሞ ሰይጣን እንደዚሁ የራሱ ለማድረግ ለፋ። ይህ ልጅ ሃይማኖት ቦታ ላይ ስለነበረ ይህ ልጅ ሊገሉ ችለዋል። ናያማ የሀብታሙ ሀዘን በጣም ልብ የሚሰብር ነው ማለት አሟሟቱን ተናግሮ ቀኑን ተናግሮ ነው የሞተው። ሊገሉኝ ነው በዚህ ቀን ነው፣ የከሌ አርቲስት አለ፣ የከሌ ባለስልጣን አለበት፣ የከሊት አሜሪካ ያለች ሴት አለችበት፣ እኒህ ሶስቶች ኮኔክሽን ፈጥረው እኔ ሊገሉኝ ነው፣ አንተንም በዚህ ቀን ነው የሚገሉ ብሎ ነው አሉ ተናግሮ የሞተ። እንደ አጋጣሚ አልተገናኘንም፣ እኔ ጋ ሙቶ ነው ያገኘሁት። እኔ ዛሬ ሶስተኛ ቀን ነው ሆስፒታል ውዬ ታሜ ነበር። ህክምና ቆይቼ መጣሁኝ ማለት ለማመን ራሱ በቃ ለማመን የሚከብድ ነገር የለ። አሁን ሀብታሙ የሞተ አይመስለኝም። እውነቴን ለመናገር የኢትዮጵያ ህዝብ የሞተ ሁሉ አይመስለኝ። የሚካሰው ሀብታሙን ድኑ ነገ ስራ ጀምሮ ከጓደኞቹ ጋር ትክክል ሆኖ ትልቅ ቦታ ደርሶ ምናምን ነገር ነው ማስብ። እኔ ማለት ልመና ራሱ የጀመረው በሀብታሙ ነው። ሀብታሙን ለመታደግ ነው ወደ ሰው ወደ ኢትዮጵያ ህዝብ ራሱ ድረሱ ያልኩኝ። ምክንያቱም ብዙዎቹ ተጠቂ እንኳ ቢሆኑ እናት አባት አላቸው። ይህ ልጅ ግን ምንም እናት አባትም የለው፣ ጎዳና ላይ ነው ተጥሎ ያገኘሁት። በሚገርም በሚያሰቀቀ ሁኔታ መጨረሻው ነው እንግዲህ በወራት በሳምንታት ውስጥ እንዲህ ነበረ። ይህ ልጅ ነፍሱን አሳጡን። እግዚአብሔር ፍርዱን ያስቀምጥ ለማለት ነው። የኢትዮጵያ ህዝብ እስከ መጨረሻው ይህን ፍርድ እንዲከታተል እኛ ምድራዊ ፍርድ ዳኛ አንፈልግም። ሰማያዊ ዳኛ ነው። እግዚአብሔር ፍርዱን ይስጥ። ብዙ ሰዎች ለሀብታሙ ይጠይቁኝ ነበረ። እንዲሁም ሞተ የተባለ አንድ ዓመቱ ነው፣ እድሜው ረጅም ነው። አሁን ወደሚወደው ፈጣሪው ዘንድ ሄዷል ማለት ነው። በጣም የሚያሳዝን ነው። እንደው ምናልባት ሀብታሙን ያው መጀመሪያ ላይ ሲያገኙት የነበረውን ሁኔታ በተለይ ማይክሮቺፑን እንዴት እንደተቀበረበት እንዴትስ እንዳገኙት ምናልባት እሱ እንዴት ነው የተገኘው? መጀመሪያ እንዴት ማይክሮቺፕ ሊያደርጉበት? ሀብታሙ ያው ዩኒቨርሲቲ ማር ነበረ እንደተናገረው ብዙዎች ሰምተውታል። ሀሌታም ጋር ቀርቦ ነበር፣ መድሎትም ጋር ቀርቦ ነበር። የኔታ ጋር ዩኒቨርሲቲ በጣም ሰቃይ ተማሪ ነበር። ከዛ ዩኒቨርሲቲ ላይ የሚሰሩት እነሱ ፕሮፖዛል አለ እኒ 666 ኢሊሙናቲዎች ልክ አሁን በህክምና ለሴቶች በወሊድ መቆጣጠሪያ መልኩ አብረው እንደሚሰጡት እዛ ጎበዝ ልጅ ነበር። በጣም ጂኒስ ነው። ጭንቅላቱን ለመጠቀም ነው በጣም የሚያወራቸው እንግሊዞች፣ በጣም የሚያወራቸው ነገሮች ምጡቅ ነው ጭንቅላቱ። ለአቅመ ትምህርት ሲደርስ ያው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው የተመረቀው። ከዛም በኋላም ቤተሰብ ህይወቴን ቀይራለሁ ብሎ እየተንቀሳቀሰ ሳለ ነው ይህ ያልታሰበ አጋንንታዊ ነገር ማይክሮቺፕ የተደረገበት እንጂ ገንዘብ ፈልጎ እንደ ሌሎቹ ጥቅም ሊያገኝም አይደለም። ያው በቅርበት ስላየሁት ነው። ሀብታሙ ማለት ወንድም ታውቃለህ፣ ልክ እንደ ወንድሜ ነው ማየው። እግዚአብሔር ምስክሬ ነው። እኔ የምልህ በቃ ሀብታሙ ሲሞት ራሱ ህይወት የጨለመ ልክ አሁን ራሱ በቃ ሰውነቴ ሁሉ በቃ የሆነ ፍዝዝ ብሏል። በቃ እኔ እውነት ሁሉ አይመስለኝም። ድኗል እኮ ሀብታሙ ኦልሬዲ ድኗል። በቃ አሁን ሀብታሙ
እኔ መቼ ነው ስራ የምገባው? ስራ መቻችልኝ? እኔ መቼ ነው የራሴን ስራ የምሰራው? መቼ ነው እህቶች ማግዝ እዚያ ያሉትን ምናምን ነው የሚልህ እንጂ ሀብታሙ አሁን ይሞታል ብለህ ልታስበው ማችለው ሰው ነው ያጣ ነው። ፍርዱን ከእግዚአብሔር ነው የምንጠይቅ። ሞት ለሁላችንም አይቀርም። ገዳዮችም ነገ ይሞታሉ። የማይሞት የለም። ከስጋ ሞት የሚያመልጥ የለም። ሞት ግን የነፍስ ሞት ነው በጣም የሚከብደው። እሱ ወደሚወደው አምላኩ ዘንድ ነው የሄደ። እግዚአብሔር አይለየው። አሁንም እስከ መጨረሻ በጣም ንስሐ ገብቷል። ሁሉን ነገር ሆኗል። ከእግዚአብሔር ቤት ነው የገደሉት እና በዚህ መልኩ የኢትዮጵያ ሕዝብ ስለ ሀብታሙ ያለውን ነገር በዚህ እንዲያውቁት ለማለት ነው። ነፍሱን ይማረው እግዚአብሔር። ምንም ለማለት ማለት አልችልም። በቃ እግዚአብሔር ነፍስ ይማር ብቻ ነው የምለው። እንደው ምናልባት ሀብታሙ መጀመሪያ ላይ ሲያገኙት የነበረው ምናልባት እነዚህ ሰዎች እሱን እንደዚህ ህይወቱም እንዲያልፍ ያደረጉ ሰዎችን ምናልባት ተናግሮ ሊሆን ይችላል እና እንደው ለማጋለጥም የሞከረበት መንገዶች እንዳሉ እናውቃለን እና ተናግሯል እና ምናልባት እንደው ሌሎችንም ሊያስተምር ይችላል እና በተለይ የማይክሮቺፕ የሚቀበርባቸው ሰዎች በርካታ እዚህ ቢሮ ድረስ የሚመጡ ብዙ ሰዎች አሉ እና እንዴት ነው አንደኛ እንዴት ማቆም ይቻላል? ሁለተኛ ነገር ደግሞ ሀብታሙስ የነበረበት መጀመሪያ ላይ ሲያገኛቸው ቅድም እርሶም ሲያነሱ እንደነበረው ገንዘብ ለገንዘብ ብለው ብዙ ሰዎች ራሳቸውን ህይወታቸውን እንደሚሸጡ ይታወቃል እና ያለውን ሁኔታ ምን ይመስላል? እንዴት ነው የሚገቡት ወደዚህ ያለ ማይክሮቺፕ የ666 ወደዚህ አይነት መንገድ እንዴት ነው የሚመጡት እነዚህ ወጣቶች? የሚገርም ወጣቶቹ ብዙዎቹ ያው ኢትዮጵያ አሁን በኢኮኖሚ በጣም እንደሚታወቀው ነው። ኢትዮጵያ ህዝብ ያውቀዋል። ገንዘብ ለማግኘት ብለው የሚገቡ ሰዎች አሉ። መኪና፣ ቤት፣ ፎቅ ይሰጣቸዋል ነው ፕሮሞሽናቸው ያያቸው ኢሊሙናት የ666 የግብረ ሰዶም ማስታወቂያዎች እና በሚገርም ሁኔታ ሀብታሙ በትምህርት ነው እንጂ አያገኛቸው። በብዙ አይነት አጋጣሚ ነው ይህ ማይክሮቺፕ የሚደረግ። ለምሳሌ አሁን አዲስ አበባ ምን ተጀመረ መሰለ፣ አንድ ወንድሜ ነው ያደረጉትን ልንገራቸው መማሪያ ስለሚሆን። በጣም ቆንጆ ሴት ልጅ ቪኤት መኪና ፕራዷ ሲይዘው መንገድ ላይ እየሄደች እያለፈች አንድ ወንድ ልጅ ና ሊፍት ልስጥ አለችው። መኪና አላት፣ በጣም ነው የምታምረው ምናምን፣ ቪኤት መኪና ነው ምናምን። ሲገባ አብራው ነው አብሯት አደ አብሯት ከሄደ በኋላ ይህ ልጅ ቤቷ ወስዳ ቀጥታ ሁለት ጋርድ ትልልቅ ልጆች አሉ አስደፈረችው ለወንዶቹ። ይቺ ሴት ማለት አሁን ከተማው ላይ የተጀመረው በሊፍት የጀመሩት ግብረ ሰዶም የ666 ማራቢያ እንዲህ ካደረጉት በኋላ ሁለት ወር ሙሉ ግብረ ሰዶም እየፈጸሙበት ማይክሮቺፑን እያየ ማይክሮቺፑን ቀበሩበት። መጣ እኔ ጋ ስድስት ወር ከምናምን ከህክምና ውጭ ጸበል ቦታ ሱባኤ ይዞ አሁን ድኖ ወደ ራሱ ተመልሶ ህይወቱን እየመራ ያላለ። እንደዚህ በጥቅማ ጥቅም የሚገቡ አሉ፣ ሳያስቡ የሚገቡ አሉ። ደግሞ በሚሊዮን ዶላር ታገኛላችሁ ሲሏቸው እሺ ብለው የሚገቡ ሰዎች አሉ። እና ብዙ አይነት አኳኋን ነው ያለው። የመንፈሱ የአውሬው ሴራ መንገድ ብዙ አኳኋን ነው። ተስፋ የቆረጡ ሰዎች ገንዘብ ለማግኘት ብለው ይገባሉ። ለምሳሌ እህቶቻችን ወደ አረብ ዓለም የሚሄዱ ወደ ውጭ ዓለም የሚሄዱ ሀገር ውስጥ ያሉ በወሊድ መቆጣጠሪያ ክትባት ለጤና ክትባት እያሉ በጣም ትልልቅ ታዋቂ ሆስፒታል የሚባሉ ከዚህ ከማይክሮቺፑ ጋር ተያያዥነት ያላቸው ናቸው። በወሊድ ጊዜ እንዲከትቡ፣ ትውልዱን እንዲያመክኑ፣ ብዙ ስራ እንዲሰሩ እኔ ተናግሬው ነበረ። ብዙ ሰው አልተቀበለም፣ ብዙ ሰው አላመንም። እና ይሄ ሌላ አጀንዳ ሁሉ ነው ያለኝ ሰው አለ። እኔ አሁን ብዙ እነሱ ጋር ብሬ ስለዋልኩ ከተጠቂዎቹ ጋር ብዙ ኢንፎርሜሽን አለኝ ለህዝብ መነገር የማይችል እያንዳንዱ ባለስልጣን ያለበት እያንዳንዱ ባለሀብት ያለበት አርቲስት፣ በጣም ታዋቂ ፌመስ ሰዎች፣ መኪና የሚቀያይሩ በፓንት ማስታወቂያ የሚሰሩ ሴቶች፣ እያንዳንዱ ዝሙት ቀስቃሽ የአውሬው የግብረ ሰዶም አገልጋዮች ናቸው። ዘፈኞች አጋልጠናል። አሁን እኛ ስም ጠርተን ነበር እኮ የከሊት የከሌ የከሌ ምናምን ብዬ ጠርቼ ነበር እኮ እኔ እዚያ ኢሊሙናቲ ቤትም እየሰገዱ ተቀምጠው ለሰይጣን እያገለገሉ እኮ ይኸው ያስረዘጋ ነው ገርጂ ሮባ የነበረው አዳራሽ ያየኋቸው አርቲስቶች አሉ። አንደኛው እንዲሁም እሱን ያስገደለው እዚያ ገርጂ ሮባ ያለ ፕሮፌሰር የሆነ ሰው ነው። ስሙም ተገልጿል። እስከ መጨረሻው እኔም ጋር እግዚአብሔር ፍርዱን እስከሚሰጥ በሀብታሙ ጉዳይ አንላቀቅም። የመጀመሪያው እሱ ስለሆነ ብዙ ሰዎች አሉበት። አሁን የመጨረሻ የሞትና የሽረት ተጋድሎ ነው። ልጆች እየሞቱ ነው አይደል? አሁን ሊገሉኝ ነው። ሊገሉኝ ስለሆነ የኢትዮጵያ ሕዝብ ሁሌ ሊገሉኝ ነው ትላለህ ነው። እኔን እየጠበቀ ያለ እምነት ነው።
ሃይማኖቴ ነው። የነሱ ምድራዊ sultaan ዳላቸው ሰማያዊ sultaan የማይማስገድል አምላክ ስለያዝኩ ነው የድንግል ማርያም ልጅ ኢየሱስ ክርስቶስን እንደራሴ ሃይማኖት እንደምነቴ ስለሚደረግልኝ እምነቴን በኪሴ ይዤ ቋጥሬ ጸበልን ተጸብዬ ገዳም ቦታ ነው ብዙ ጊዜ ብዙዎች እንደሚያቆይ ገዳም ሳስተዋውቅ ጸበል ቦታ ነው ያለው ለዚያ ነው ያልተቻለውና ትውልዱን ለማጥፋት በኢምቢሊየን ዶላር አላችሁ ኢትዮጵያ ውስጥ የኢትዮጵያን ሰላም ለመንሳት ኢትዮጵያ ላይ ደም ለማፋሰስ ህዝቡን ለማጨራረስ ሃይማኖት ለማጥፋት የኢትዮጵያን ባህል ለማጥፋት ኢትዮጵያ ሴት ከወንድ ጋር ትጋባይ ነበረችው ግብረሰዶ ምድር አድርገው ለመኖ በቃ ስራቸው ነው የሰሩ ነው የትልቅ ጭፍፈራ ቤት ባለቤቶች ወንዶችን ብታያቸው ጌይ ናቸው የትልልቅ ሆቴል ባለቤቶች ሴቶችን ብታያቸው ጌይ ናቸው ሌላ ደግሞ አንድ ወንድማችን ከተጠቂ ውስጥ የተሰራበትና የተተገበረው ልንገራቸው ያው መማሪያም ይሆናል ባጭር ባጭሩ ልጁ ጋርድ ነው ጭፈራ ቤት ነው የሚያገለግለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኝ ነው ጋርድ ነው እዚያ ጭፈራ ቤት ጋርድ ነው ይለተንጀራው ይበላ ነው እዚያም በኋላ እንዳጋጣሚ ወደ ሽንት ቤት ሲሄድ ልጅ ወንዶች ከወንዶች ጋር እየተሳሙ ያገኛል ወንዶች ከወንዶች ጋር ይደነግጥና አንደኛው ምንድነው መስሰሩት ምናምን ሂኮ እንዲ ነው ምናምን ብሎ ሲናገራቸው በቃ እንደውም እሱ በጣም ኦቨር ሆነበትና ተማታም አይነት ነገር አስወጣቸው ወጡና ሄዱ ልጆች ቀጥታ ሌላ መኪና ሰጠው ብር ምትበትን ዶላር ምትበትን ሴት ነው ይላኩ እዚያ ጭፈራ ቤት ከዛ ያንጋር ድኔጋ ተዝናናለ ሆይ ለዛሬ አብረህኝ ተሆናለ ሆይ ገንዘብ አለ የፈለከውን ነገር ነው ማለት በኢትዮጵያ ዘብ ገንዘብ ሲባል ገደል ውስጥ ይገባል ገንዘብ ነው ያፋጆም ያለ አሁን ፖለቲካና ገንዘብ ነው ኢትዮጵያ ዘብ ዱቄት ያረገው ይህ አውሬውም እየተስፋፋ ያለ በዚህ ሴራ ነው ፖለቲካንና ዘረኝነትንና ይህን የግል ጥቅምን ተንተርሶ ገንዘብን ተንተርሶ አፍቅሮ ነው የገንዘብ መውደድን ይዞ ነው ኢሊሙናቲ ግብረሰዶም ኢትዮጵያ ላይ እየሰራ ያለው ባንድ የራቁት ማስተዋቂያ እስከ 1 ሚሊዮን ብር እየተከፈላቸው ዝሙት ቀስቃሽ ሆነው ትውልዱ እንዲበርዙ ታዋቂ አርቲስቶች ታዋቂ ሰዎችን እየተጠቀሙ ያሉ በዚህ መንገድ ነው እና ኤሊስ ጭፈራ ቤት ብር ትበትናለች ገንዘብ አላት አብረን ዝናና አስተለው ገንዘብ ነው የሚፈልገው 10000 ዶላር ሰጣለው አስተለው ደነግጥና ስራውን ጥሎ ይወጣና አብሯት ይሄዳል ሌላ ጭፈራ ቤት ይዛው ትገባለች መጠጡ ላይ መድኃኒት ነው ያረገችበት ከተታ አይምሮ ደነዘዘ ሱን አሽከማ ወደ ቤቷ ይዛ ወደች ቤቷ ሲገባ እሱ የደበደባቸው ልጆች አምስት ወሩ ሙሉ ደፍረው ግብረሰዶን ፈጽመውበት ማይክሮቺፕ ቀብረው የመጨረሻ ልጅ እንግዲህ ሃይማኖት አለው ብያለሁ ወንድ ነው አይምሮን ስጦ ከሁሉ ነገር ዜሮ ሆኖ ህይወት ሁሉ ጨልሞበት ደወለልኝ ለኔ ቴሌግራም ጻፈልኝ እንዲ አርሰውብያል እንዲ ነው ምን ነው ማድረግ አለብኛል በርሚል ጊዮርጊስ ገባ በርሚል ጊዮርጊስ አንድ ወር ተቀመጠ ተሻለው መካከለኛ እንደ ሀብታም ሆነ ልክ እንደሆነ መጨረሻ ላይ ሌላ አማራጭ ተጠቀመና ከህክምናው ጋር ያለ ጸበል እግዚአብሔር የተመሰገነ ይሁን ሂልጅ እንዲያድርጋ ህይወቱን አበላሽታ ያቺ ሴትም ማለየት አይችልም አሁን ተጫውታበት አስጫውታበት ግብረሰዶ ማድርጋው ተለየች የመጨረሻ سنፈልግ እቺ ልጅ ማን ብትሆን ጥሩ ነው ፍቅር አብዱላዚዝ ይህን ስራ ያሰራችሁ ልጅ ቲክቶክ ላይ ፍቅር ብላ ከፍታ ራቁቷን እየተከፈተች ሰውነቷን እያሳየች ትውልድ ምትበርዘው ፍቅር አብዱላዚዝ ምትባለው አልሽውን አብትገኝስ መጨረሻ እሷ መሆኗ ታወቀ ልጅቱ አንዴ ቦሌ ያደረችበትን አታርም ነገ ዱባይ ናት ከዚያ አሜሪካ ናት እንደፈለጋት ገንዘብ አላት መኪና በየቀኑ ነው የምትቀይር ቤት በየቀኑ ነው የምትቀይር የመጨረሻ እጃችን ውስጥ አንዴ ገብታ ነበር አመለጠች እዛን ጊዜ ያው አቅሙ ፓወሩ ሁሉ ነገር ስላላት እኔን አሲዳፌ ላይ ደፉና እኔ ባለሁበት ታግታ በነበረችበት ወቅት መጣ ያው እኔንም አልገደሉኝ ማተረፉ ልጆች እሷን አወጧት አሁንም ይሄን ስራ እየሰሩ በጣም ታዋቂ አርቲስቶች የሴት እንደ ድሬድ ተሰርተው ትውልድ እየመረዙ ያሉ በዘፈን የሰይጣን ዘፈን እየዘፈኑ ያሉ በደንብ በግልጽ ይታወቃሉ በደንብ ያውቋቸዋል እኔ ከሌ አርቲስት እኔ ከሌ ባለስልጣን ማለት ይቻላል ግን ስለሚያቋቸው አሁን ኢትዮጵያ ህዝብ ተናገርከም አልተናገርከም አንተ ዛሬ ትናገራለህ ትደበደባለህ ትታሰራለህ ትገደላለህ ትንከራተታለህ ማህበሩን እንኳን አርዱ ይህን አድርጉልት ልትናግድ ትርፍልታገኝ ባጭር ኪሳራ እንድልትሆን ነው መጨረሻ ሀብታሙ ለናሳከመው ስንል ብራጠን ነው ይሞት ሀብታሙ እግዚአብሔር ምስክሬ ነው ከሁሉ የሚቆጨኝ ነገር በጣም የሚቆጨኝ ግን ሃይማኖተኛ ቦታ ነው የሞተው ሃይማኖት ላይ ነው የመጨረሻ ግን እሱ ለናሳከመው ገንዘብ አጣ አረለም በሚሊየን የሚቆጠር ብር
50 ሺህ 60 ሺህ ለምግብ ለማህበሩ ምን አደረገው አጣን ሚረዳን አጣን በቃ ግብረ ሰዶሞች የኛ መንገድ በሙሉ ዘጉት ኢሊሙናቲዎች አንዱ ደግሞ ጸጉር ቤት ነው ያለው ጸጉር ቤት ቦሌ 3 4 ጸጉር ቤት አለው የወንድሜ ሴት ወንድ ጋር ነው ውዴ ፍቅሬ ማሬ ያለም የሚጻጻፍና አንድ ቀን ዳጋጣም ሰራተኛው አንስታስታ ነበው የሱም ማለት ነው አጀንዳው አንስታስታ ነበው ስልኩን ውዴ እኔ ማር ናፈቅሽኝ እኮ ምናኑ ያለ ወንዱን ነው የሚያወራው ከዛ ስልኩ ጋር ገልበጥ ስትል የኢትዮጵያ ኢሊሙናቲ ማህበር አላፊ እንዲ ልጁ ማለት በጣም ኢትዮጵያ ውስጥ አሁን ያው እግዚአብሔር ምስክሬ ነው በቃ 50% ሳይሆን 90% ናቸው ቦሌ በቃ ቦሌ አካባቢው በሙሉ እነሱ ነው ጭፈራ ቤቱ ብትል መጠጥ ቤቱ ብትል ራቁት ቤቱ ብትል እያንዳንዱ ቤት የነሱ ነው ግን ይሄንም እየሰሙ ይሰድባሉ ኮሜንት ያደርጋሉ እኮ ገብተው ኮሜንት ነጋዴዎች ይሏል ብዙ ነገር ይላል እኛ ለሞዴስ አጣን እኛ ልጆች የሚበሉት አጣን ለበሱ አጣን ለህክምና አጣን ስንል እኛን ስሚ ያወጡልናል እኛ ግን ትርፍ ፈልገን አይደለም ታክሲ ተጠቃሚ ነን አሁንም ታክሲ ነው የምንጠቀም የራሴ የሚለውን ነገር ሽጬ እሱን ለማዳን ዋጋ ከፍያለሁ አልተሳካልኝም እሱ ወደሚወደው አምላኩ ዘንድ ጥሎኝ ሄዷል አና ኢትዮጵያ ህዝብ የእናንተ ምርዳታ ብቻ ሳይሆን እኔ ማለኝ ምለው ነገር የተወሰነ ነገር ለነፍሴ ይሆናል ምለው ነገር ዋጋ ከፍያለሁ ብዙዎቹ ስለሚያቁ ለራሴ የምጠቀምባቸው መገልገያዎች ከሰው ድረስ የተሰጡኝን መኪናዎችን ምናምን አንዳንድ ነገሮች ጭጭ ለማገዝ ሞክሬ ነበር ለማሳከም ይሁን አንዳንድ ነገር አልተሳካም ሀብታሙን ወደ ዘላለም አምላኩ ዘንድዷል ይህን ካልኩኝ በኋላ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ መቼም ሁላችንም ለሞት ፈጥሮናል ሞት አይቀርልንም ዝክረ ሀብታሙ አቆቁመናል ትውልድ ይዳን ሰውን ለመርዳት ሰው መሆን በቂ ነው አሁንም አሜሪካን ሀገርም ሀገር ውስጥም ያሉ በውጭ ሀገርም በሀገር ውስጥም ዝክረ ሀብታሙ የተቆቋመ ሀብታሙ ሲሞት እንኳ መቃብር አልተሰራለትም ሳጥን እንኳ ተለምኖ ነው የተሰራለት እኔ አልነበርኩም አልተገኘሁም ነበረ ይህም ሁሉ የእግዚአብሔር ፈቃድ ነው ሁሉም ምክንያት ስላለው አሁን ግን በሀብታሙ ስም አንዲት የገጠር ቤተክርስቲያን ታቦተ ሚካኤል ያለችበትን አሳንጸን ስመ ክርስትናውን አስቀምጠን በየአመቱ የሀብታሙን ዝክረ ጻድቅ ብለን ልናስበው አስበናል ይህንንም አድራጎት ማድረግ የሚፈልጉ ካሉ ማህበሩን የሚርዱን ለሀብታሙ ለዚህ በጎ አድራጎት እኔ ግብረ ሰዶምን 666ን ያወረውን መንፈስ ቃወማለሁ ኢትዮጵያ ሀገሬ ላይ እየተሰራ ያለውን ነገር ቃወማለሁ ሚሉ ደጋግ ኢትዮጵያውያን በሀገር ውስጥም በውጭ ሀገርም ያሉ አካውንትም ስልክ ቁጥርም እናስቀምጣለን ማህበሩን የሚያገዙ ያበረታቱ ነገ እንኳን ብሞት በአንተ አማካኝነት ማህበሩ ያለበትን ቦታ ነግራለሁ እኒም ልጆች ስላሉ ይህን የሀብታሙም ነገር ጫፍ ላይ እንዲደርስ እንድትረዱን ማህበሩም እንዲስፋፋ የአውሬውን መንፈስ ሴራ እንዲቆም ነው ቃል ለሰማይ ለምድር ነው እግዚአብሔር ይፍረድብኝ ሌላ ገንዘብ ወይም ሌላ ጥቅም ፍለጋ አይደለም ግን የአውሬው ሴራ በኢትዮጵያ ላይ መክሸፍ ስላለበት ሀብታሙ ሙቶም ከነሱ በላይ እንደሆነ እንዲያውቁት ስለምንፈልግ በሱ ስም ብዙ ስራ ልንሰራ ፈልገናል ከዚያ በጎ አላማ እግዚአብሔር የጠራው መሳተፍ ይፈልግ ይችላል ክፍት ነው ቤታችን የማህበሩ አባል መሆን ይቻላል ልጆችን ማገዝ ይቻላል ከሞዴስ ከሳሙና ከምግብ ጀምሮ ብዙ መስራት ይቻላል ለማለት ነው እንግዲህ ሀብታሙ ነፍሴ ማር ነው ምለው እኔ ሌላ ምንም ልል የምችለው ነገር ስለሌለኝ አው እንደው ምናልባት ያስተምራል በርግጥም ሀብታሙ የደረሰበት ነገር ከባድ ነው እንግዲህ በተለይ ብዙ ሰዎች ውሸት ነው 666 የለም ግብረ ሰዶም የለም እንደገና ደግሞ ማይክሮቺፕ እኔ እንደውም አንድ እንግዳ ነበርኝና ማይክሮቺፕ ግንባሩ ላይ ተቀብሮ በየሐኪም ቤቱ ሲመላለስ ዶክተሮች ራሱ አንፈልግም ብለው ሲያባሩት እንደነበረ ነግሮኛልና እንደው ምናልባት ይሄ ነገር እውነት አይደለም የሚሉ ሰዎች አሉና እንዲሁም ደግሞ ይሄንን ነገር ለመቃወም ወይም ደግሞ ይሄንን ነገር እንዳይኖር ኢትዮጵያ ውስጥ እየተሰራ ያለው ነገር ለማጋለጥ በመትሞክሩት ላይ
የተለያየ ሐሳብና ትችቶች ይነሳሉና ዛሌም ይላሉ። አንተ መናፍስት አጋንንትን የሚዋረሱ እኮ ቆብ ያላቸው ምናምን ቤተክርስቲያን ውስጥ ያሉ ሰባኪያን ዘማሪያን ግብረሰዶሞች ሌቦች አጭበርባሪዎች አሉ። ሂድ ቦሌ ሂድ፣ ምሽት ላይ ሂድ፣ ወንድ ቀሚስ ሁሉ ለብሶ ልታይ ትችላለህ። ሴቷ በፓንት ነው። ዝሙት አጸ ዝሙት እኮ ነው ሰው ዝሙት። ሂድ፣ ስልጣኑ ካልተነካ የትኛው ሊቀ ጳጳስ የትኛው መነኩስ የትኛው አስተዳዳሪ ነው የራሱ ጥቅም ካልተነካ ስለ ትውልድ ያገባኛል ብሎ የሚጮህ ግብረሰዶም